Hello. ሰላም እንዴት ናችሁ? ዛሬ ደግሞ አብረን የምናየው ስለ ፒ ቫልዩ ነው። ፒ ቫልዩ በሃይፖቴሲስ ቴስቲንግ ምንድነው የሚለውን ነው አብረን የምናየው። ስለዚህ what is p value especially in hypothesis testing, okay? ስለዚህ first ምን እናደርጋለን? ፒ ቫልዩን ዲፋይን እናደርጋለን። ፒ ቫልዩ ምንድነው? ብዙ ጊዜ በሪሰርች ውስጥ ፒ ቫልዩ ማየት የተለመደ ነው። ኦኬ ስለዚህ ፒ ቫልዩ ምንድነው? ስለዚህ ዛሬ ዲፊኒሽኑ ምንድነው? ፒ ቫልዩ ማለት probability of obtaining a test statistics more extreme less than or equals to or greater than or equals to than the observed sample value given that h naught is true ማለት ነው። ኦኬ ስለዚህ ይሄ ማለት always probability of obtaining test statistics either less than or equals to ወይ ደግሞ greater than or equals to than the observed sample የማግኘት probabilityችን given that h naught is true። ስለዚህ በባለፈው ስለ h naught ምንድነው null hypothesis ምንድነው የምትሉ ሰዎች alternative hypothesis ባለፈው ቪዲዮ ሰርቻለሁ። ወደ ኋላ ተመልሳችሁ እዚህ ቪዲዮውን ማየት ትችላላችሁ። or p value ብዙ ጊዜ ምን ይባላል? observed level of significance። ኦኬ ይሄ የኦብዘርቭ የምናደርገው ስለ level of significance ኦኬ ዲፈረንስ መኖሩን ኦኬ h ኖትን ሪጀክት የምናደርግበት ወይ ደግሞ በሌላ አገላለጽ ምን ይባላል? smallest value of alpha for which h naught is rejected። ስለዚህ ይሄንን h naught የh naught assumption አሳብ ሪጀክት ስናደርግ ከፒ ቫልዩ ከአልፋ ጋር ነው ኮምፔር የምናደርገው። ስለዚህ ፒ ቫልዩ ከአልፋ ያነሰ ከሆነ ሪጀክት ይደረጋል ማለት ነው። ኦኬ another ደግሞ ምንድነው? ፒ ቫልዩ ስንፈልግ ባጭሩ ምን እናደርጋለን? ሳምፕል ሪዛልት ወደ ቴስት ስታቲስቲክ እንቀይራለን ማለት ነው። ለምሳሌ ሳምፕል ሪዛልታችን ሚናችን ከሆነ ወደ z ስታቲስቲክስ መቀየር አለብን ማለት ነው። ስለዚህ ይሄ የኖርማሊቲ አሳምፕሽን ፉልፊል የሚያደርግ ከሆነ ሳምፕል ስታቲስቲክስ ወይ ደግሞ ሚኑን ወደ z ስታቲስቲክስ እንቀይራለን ማለት ነው። ምን ለማግኘት ነው? ፒ ቫልዩ ለማግኘት። ስለዚህ ፒ ቫልዩ ለማግኘት ባጭሩ especially upper tail ከሆነ ወይ ደግሞ one sided ከሆነ p value is equals to probability of z statistics greater than mean minus h naught። እቺ h naught mu naught ማለት h naught ማለት ነው። ኦኬ h naught ታችን ጋር ስቴት የምናደርገው ቫልዩ ማለት over sigma over under radical of n ነው given that h naught is true or n ከላይ ፎርሙላ በዚህ መልክ መጻፍ ይቻላል ማለት ነው። ኦኬ ስለዚህ p ቫልዩአችን በእጃችን ካልኩሌት እናደርግ ቢባል በዚህ ካልኩሌት ማድረግ ይቻላል ማለት ነው። ኦኬ ስለዚህ ከዘድ ወይ ደግሞ ከቴብል ስታቲስቲክስ ከዘድ ስታቲስቲክስ ከቴብል ስታንዳርድ ቫልዩ ማግኘት ይቻላል ማለት ነው። ኦኬ ስለዚህ for lowest test ደግሞ ቴል ቴስት ደግሞ እንዴት እናገኛለን? one side ከሆነ ስቲል ፎርሙላችን እቺን less than or equals to መጨመር ነው ማለት ነው። otherwise ሌሎች ዘሴም ናቸው given that h naught is true። two tail ቴስት ከሆነ ደግሞ ወይ ደግሞ two sided ከሆነ ብዙ ጊዜ የምንጠቀመው two tail ነው most of the time ግን እንደ ሃይፖቴሲሳችን ይለያያል። ስለዚህ two tail ከሆነ ደግሞ ምን እናደርጋለን? two times the minimum of the upper tail እቺ ፎርሙላ የupper tail ነች ኮማ እዚህ ጋር ደግሞ probability of what the lower tail ማለት ነው። decision rule always እንደተባለው ምንድነው ሃይፖቴሲስ ቴስት ስንሰራ እኛ ቼክ የምናደርገው ናል ሃይፖቴሲስ ነው። ኦኬ ስለዚህ ሪሰርቸር አግሪ ወይ ደግሞ ዲስአግሪ የሚሆነው ከናል ሃይፖቴሲስ ጋር ነው። ኦኬ ስለዚህ ክሌም የምናደርገው ወይ ደግሞ ቴስት የምናደርገው ናል ሃይፖቴሲሳችን ነው። ስለዚህ at the end of the day decision rule ፒ ቫልዩ የሚያስፈልገው ምንድነው? ናል ሃይፖቴሲሳችን ዲሳይድ ለማድረግ ነው ወይ ደግሞ ዲሲሽን ለመስጠት ነው። ስለዚህ ናል ሃይፖቴሲሳችን አክሰፕት ወይ ደግሞ ሪጀክት ለማድረግ ምንድነው? ፒ ቫልዩ must be less than alpha value። this alpha value is what level of significance ነው which is given ነው ማለት ነው። ኦኬ የምሰጠን ነው ወይ ደግሞ ሪሰርቻችን ስንሰራ እኛ ቴስት ማድረግ ይፈልግነው at 95% ነው ወይስ at 90% ነው? ኦኬ ስለዚህ at 95 ከሆነ አልፋችን 0.05 ነው at 90 ከሆነ ደግሞ 0.1 ነው ማለት ነው። ኦኬ or at 99% ከሆነ ደግሞ 0.01 ነው ማለት ነው። ኦኬ ስለዚህ ይሄ ፒ ቫልዩ በሃይፖቴሲስ ቴስቲንግ በዚህ መልክ
ዲሲሽን ላይናችን ላይ መድረስ እንችላለን። ፒ ቫልዩ ምንድነው ለምትሉ ሰዎች ፒ ቫልዩ እንዴት ካልኩሌት እናደርጋለን ለምትሉ ሰዎች ያው መልስ እንዳገኛችሁ ተስፋ አደርጋለሁ። ይህም ቪዲዮ ለሌሎች እንዲደርስ ሼር ላይክ በማድረግ ተባበሩን። በጣም አመሰግናለሁ።